زلنسكي دنفو روسيا دقامي نددج روسيا نيوكليرا وطاج بزا سلام تنست ألين ودي من أدرس بيت سبوج عند من ألاجو سلا روسيا يوكرين تورنت يتسمو أدرس قدي وشني زن لاجو كربنال بزاري مرجاتشن روسيا سار ما تيتوالو ينيوكلر مساريون أو تتالج روسيا زاريم أستنغايست قادر شوب باتال جيك بزوت قاد تفتسموال زلنسكي بكبادو دم فتوال نگارو تباب سوال بزو يتسمو أدرس نگاروشن أكاتن زنال سكافتس عميدرس أبراجون قويو يا روسيا يوكرين تقولنات اهون ميجي كفاك التنوال يوكرين ترسوان نكسا ياد رقش بادلو اللاس جراش وقيا كفتن يالكيتي يدرسنو تقولناتو وداس هاد زاي فتسابي ويجيتن درد درق التنوال برستان زلنسكي تقولناتو يكومال بلاجو اندات تاسبو بلوال انقوان امنا بروسيا تيادو تقاراتو كدلوش كرتو بولت شاسرارات بروسيا تتقال للجون يكريميان قزاتن اسعسان نوتا يتقولنات اي قومم سيلو تناقروال ፍላድሚር ፑቲን በበኩላቸው ከዩክሬን ለያዘዋቸው አራቱ ክልሎች 20 ቢሊዮን ዶላር በጀት መመደባቸውን አረጋግጠዋል። ዘለንስኪ ግን ከሩሲያ ጋር በመድር የምንገናኝበትን ድልድይ እንሰብራለን ክሪሚያን እናስመልሳለን ከሩሲያ የሚያገናኘውን የክሪሚያ ድልድይ ሰብረን ምንም አይነት ንክኪና ግንኙነት እንዳይኖረን እናደርጋለን ብለዋል። ጦርነቱ በዚህ ሁኔታ ሩሲያን ዋጋ ያስከፈለ ይቀጥል እንደሆነ እንጂ እንደማይቆም የተረዳችው ሩሲያ በመጨረሻም ሳርማት የኒውክሌር መሳሪያውን አውጥታለች። سارمات هي نيوكلر مساريا روسيا كالات أودامي مساريا هلو زار بومبن بمكتل كدامينو يه سارمات هي نيوكلر مساريا باندك زي تتاكوسو أسر كتموچن سأت مادرق يميشلسيون عندو تتاكواش أسر يه نيوكلر عرروچن يميسنون زار بومب باورو بنالتوس دو يميتال يمراچن چاكاينو ياتوميك بومبنو سارمات كن كروسيا غزات تونجفو يتنوم آغور ليليوت كيميشل يه نيوكلر ميسايلنو زار بومب بروسيا جبتشا يميكيسيون አሁን አቋራጭ የኒውክሌር ሚሳይሎች ግን በ11 ሀገራት እጅ ይገኛሉ። ከፍተኛ ውድመት በማድረግ በአለም ካሉት አሁን አቋራጭ የኒውክሌር መሳሪያዎች ሳርማትን የሚስተካከለው አንድ የኒውክሌር ሚሳይል የለም። ሩሲያ እንዳለችው ይህን መሳሪያ አሁን ተገዳው ጥተዋለች። በሳርማት የምትመተው ዩክሬን ብቻ ሳትሆን ለዩክሬን የጦር መሳሪያ ድጋፍ ያደረጉት ሀገራት ጭምር ኢላማ ውስጥ ይገባሉ ብላለች። እንግሊዝ ከዩክሬን በመቀጠል ቀዳሚዋ የዚህ መሳሪያ ኢላማ ወይም ታርጌት ትንሽ ተብሏል። ይህ መሳሪያ እንግሊዝ ለመድረስ ከ6 ሰከንድ ያነሰ ጊዜ በቋል። ዩክሬን ለመድረስ ደግሞ ከዚያም ያነሰ ጊዜ በቋል። ሩሲያ በዩክሬን ክፉኛ እየተመታች ነው። ከፍተኛ ዋጋም እየከፈለች ነው። ዩክሬን ከፍተኛ ቁጥር ያላቸው ድሮኖችን በአንድ ጊዜ ወደ ሩሲያ በመላክ ከብዙዎቹ የተወሰኑት ብቻ የሩሲያን መከላከያ አልፈው ጥቃት እንዲያደርሱ ያደረገች ነው። ባለፉት 5 ቀናት ብቻ ሩሲያ 281 የዩክሬን ድሮኖችን መታ እንደጣለች አስተውቃለች። የቁጥር የሚያረጋግጠው ዩክሬን በርካታ ድሮኖችን በአንድ ጊዜ ወደ ሩሲያ እንደምትልክ ነው። በሰሜን ምዕራብ ሩሲያ ፔስኮቭ ክልል አራት ወታደራዊ አውሮፕላኖች የተቃጠሉት ከዚህ ሁሉ አልፎ በሄዱ ድሮኖች ነው። በነገራችን ላይ በዚህ በፔስኮቭ ያየር ማረፊያ ላይ ከጥቃቱ ቀደም ብሎ ምንነቱ ያልታወቀ ዩፎ መሳይ በራሪ ነገር ታይቶ እንደነበር የፔስኮቭ ክልል አስተዳዳሪ አረጋግጠዋል። ናልባት ዩክሬን ጥቃቱን ከመፈጸሟ በፊት ሰለላ አድርጋ እንደነበር የሚጠቁም ነው። ፔስኮቭ አየር ማረፊያ ጥቃት ለመፈጸም ከመጡት የዩክሬን ድሮኖች መካከል 29 የሚሆኑት አየር ማረፊያው አካባቢ ተመተው ወድቀዋል። ዩክሬን አሁንም ሩሲያን በድሮን መደብደቧን ቀጠላለች። በሩሲያ ኩርሱክ ክልል ኩርቻቶቭ ከተማ ላይ ጥቃት ፈጽማለች። ጥቃቱ የተፈጸመባት ኩርቻቶቭ ከተማ የሩሲያ ትልቁ የኒውክሌር ጣቢያ የሚገኝበት ከተማ ናት። የኒውክሌር ጣቢያው ምንም ጉዳት አልደረሰበትም ቢባል እርምጃው ግን እጅግ አደገኛ ነው ተብሏል። ይህ ኒውክሌር ጣቢያ ቢመታና የሬዲዮ አክቲቭ ጨረር ቢያመልጥ ሩሲያ ውስጥ ከአንድ የኒውክሌር መሳሪያ በላይ ውድመት ሊያደርስ ይችላል። ነገሮች ከተቀያየሩ ዩክሬንን ማታደርግበት ምንም አይነት ምክንያት የለም። የሩሲያ አየር መከላከያ ደግሞ ይህንን ጥቃት መከላከል እንደማይችል ተረጋግጧል። በርግጥ ድሮን አሁን የመጣ የጦር ቴክኖሎጂ ነው። የሩሲያ አየር መከላከያዎች በዋናነት የሚከላከሉት የጦር ጀቶችና ሚሳይሎችን ነው። ድሮኖችን በመንጋ ሆኖ ሲመጡ ለየትኛውም የአየር መከላከያ ስርዓት ከባድ ይሆናሉ። 300 ድሮኖች በመንጋ ተልከው 298ቱ በአየር መከላከያ ተመተው ሁለቱ ቢያመልጡ ከፍተኛ ጉዳት ያደርሳሉ። ሩሲያ አጋጠማት ፈተና ይህ ነው። ዩክሬን በዚህ ከቀጠለች ሩሲያን በራሷ ኒውክሌር ልታወድማት ሁሉ እንደምትችል ያሳየ ጥቃት ነው። በተመሳሳይ ዩክሬን ዛሬ በሞስኮ ላይ ሌላ የድሮን ጥቃት ፈጽማለች። ዩክሬን በሩሲያ ሰማይ ላይ ከሰሜን እስከ ደቡብ እየተመላለሰችበት ትገኛለች።
በቤልግሮድ እና በብሪያንስ ክልሎችም በተመሳሳይ ዩክሬን የድሮን ጥቃት ፈጽማለች። ዩክሬን የክሪሚያ ድልድይን በባህር ሰርጓጅ ድሮን ለማውደም ሞክራ የነበረ ሲሆን የሳይሳካላት ቀርቷል። ባህር ሰርጓጁ ድሮን ከዚህ ቀደም በሩሲያ መርከብ ላይ ጉዳት አድርሶ እንደነበር ይታወቃል። አሁንም ድልድዩን ለማፍረስ ልካው የነበረ ሲሆን በሩሲያ መከላከያ ከባህሩ ሲወነጨፍ ተመቶ ወድቋል። ይህ ድልድይ በዩክሬን ጥቃት በተደጋጋሚ እየተመታ የሚገኝ ሩሲያን ከክሪሚያ ግዛት በየብስ የሚያገናኘው ብቸኛው መንገድ ነው። ዘለንስኪ ይህን ድልድይ ነው ክሪሚያን ከተቆጣጠረን በኋላ እንሰብረዋለን ያሉት። በሌላ በኩል ሩሲያ በኬቭ ከፍተኛ ጥቃት መፈጸሟ እንደቀጠለች ናት። ከኬቭ በተጨማሪ ካርኪቭና ቫንስቲያ ክልሎችን በክሩዝ ሚሳይል ደብድበዋለች። ሩሲያ የተለመደው ቅጥቅጧ እንደቀጠለች ናት። ይሁን እንጂ ዩክሬን ይህን ጥቃት ስለለመደችው ብዙም ጉዳቷን ሪፖርት እያደረገች አይደለም። አሁን የመነጋገሪያ እየሆነ ያለው የዩክሬን መንደድ ሳይሆን የሩሲያ መመታት ነው። ዩክሬን በደቡብ ዛፓሪዣ ግንባር ድል እየቀናኝ ነው ብላለች። ወሬ ሁሉ አሁን ላይ ስለ ዩክሬን ወደፊት መግፋትና ድል ማድረግ ሆኗል። የዘለንስኪ ገና ክሪሚያን እናስለቅቃለን ፉከራና የሩሲያ የሳርማት ሚሳይል ማውጣት ጦርነቱ በጉጉት የሚከታተሉትን ሁሉ አስጨንቋል። ሩሲያ በተለይ ዩክሬንን የጦር መሳሪያ እያስታጠቁ የሚገኙና ከዚህ ቀደምም አስታጥቀው ሩሲያን ያስመቱ ሀገራት ሁሉ ዋጋ ይከፍላሉ ብላለች። ሩሲያን መግለጫ ወጣቸው የእንግሊዝ የጦር መሳሪያ አምራች ድርጅት ቢኤዩ ዩክሬን ውስጥ ሲስተም ለመዘርጋት እንቅስቃሴ በመጀመሩ ምክንያት ነው። ጦርነቱ እንደተፈራው ወደ ኒውክሌር መሳሪያ ጥቃት እየተጠጋ ይገኛል። ሩሲያ ሳርማትን ለመጠቀም ከወሰነችና ካደረገችው ሶስተኛው ዓለም ጦርነት መነሻ መሆኑ አይቀርም። ምክንያቱም ሩሲያ እንዳለችው ይህ መሳሪያ ዩክሬንን ብቻ አይመታም፣ ይልቁንስ ከዩክሬን ጀርባ ሆኖ እየተዋጉ የሚገኙት ሀገራትን ጭምር ኢላማ ውስጥ የሚከት ነው። ሩሲያ ጥርስ ከነከሰችባቸው ሀገራት መካከል እንግሊዝ ዋነኛዋ ናት። እንግሊዝን በትመታት ኔቶ በቀጥታ ወደ ጦርነት ይገባል። አሜሪካ ደግሞ የሁሉም መሪ ትሆናለች። እንግሊዝና አሜሪካ እናትና ልጅ ናቸው። አሜሪካን የፈጠረቻት እንግሊዝ ናት። የራሷን ባህል፣ የራሷን ቋንቋና ስልጣኔ የሚያስቀጥልላት ሀገር ያስፈልጋት ስለነበር እንግሊዝ አሜሪካንን ለዚህ ዓላማ ጠፍጥፋ የሰራቻት ልጇ ናት። እናም አንዳቸው የአንዳቸው ጠባቂ ስለሆኑ እንግሊዝ በሩሲያ ብትመታ አሜሪካ ወደ ጦርነቱ ለመግባት ለደቂቃዎች አታመንታም። አሁን ለዩክሬን በርቺ በርቺ እየተባለች ነው። የዘለንስኪ ዛቻና ፉከራም ከፍ ብሎ እየተደመጠ ነው። ዋናው ዓላማችን ዩክሬንን ከሩሲያ ጋር የሚያገናኙ መስመሮችን ሁሉ መቁረጥ ነው እያሉ ነው። በእርግጥ ይህ የዩክሬን ድል እስከ ምን ያህል ጊዜ ይቆያል የሚለው የሚታይ ነው። ሩሲያ ለአዲስ ዘመቻ እየተዘጋጀች ነው። በዚያ ላይ ጎን ለጎን ሳርማት ሚሳይሏን አውጥታለች። አንድ ሳርማት ሚሳይል ወደ ዩክሬን ብትተኩስ የዩክሬን መንግስትም ህዝብም ህይወት የሌለበት ምድረ በዳ ትሆናለች። ከሰሞኑ የሚጠበቅ አንድ ታላቅ ክስተት ይኖራል። ሩሲያ እንዲህ አይነት ጥቃት እየተፈጸመባት ከእንደዚህ ቀደሙ አይነት ምላሽ በመስጠት የምታቆም ከሆነ ለራሷ እጅግ ከባድ ይሆንባታል። ነገር ግን ይሆናል ተብሎ አይጠበቅም። ነገር ለዋጭ የሆነ ጥቃት ትፈጽማለች ተብሎ ይጠበቃል። ምናልባትም ይህ ነገር ለዋጭ ጥቃት የኒውክለር እንዳይሆን ያሰጋል። ሩሲያ ህልውናዋ አደጋ ላይ ወድቋል። ሞስኮም ሆነ ሌላኛው የሩሲያ ክፍል በቀላሉ ለጥቃት እየተዳረጉ ነው። ፑቲን ሩሲያ የህልውና አደጋ ውስጥ ከወደቀች የኒውክለር መሳሪያ እንደምትጠቀም ከስድስት ወር በፊት ለተባበሩት መንግስታት ማሳወቃቸው ይታወሳል። እንግዲህ ሩሲያ ከዚህ በኋላ ዋጋ እየከፈለች የምትቀጥል ትሆናለች ተብሎ አይታሰብም። ለውጥ ይኖራል በቅርቡ፣ ምናልባትም የጦርነቱን ይዘት ሊለውጥ የሚችል ለውጥ። ውድ የምን አዲስ ቤተሰቦች አበቃን። መልካም ጊዜ ተመኘን።